የኢትዮጵያን የፌዴራል ስርዓት በጥሩ መሰረት ላይ በማኖር ለማስቀጠል ከታችኛው የአስተዳደር እርከን ጀምሮ በትኩረት መስራት እንደሚገባ የፌዴራሊዝም ምሁሩ ዶክተር አይለየ ታዬ ገለጹ ፌዴራሊዝም ቃል ኪዳንን ኮንትራትን ድርድርን አብሮነትንና በጋር የመኖር ውልን ይወክላል ከዚህ አኳያ ፌዴራላዊ መንግስት አወቃቀር የራስና የጋር አስተዳደርን ያጣመረ የሁለት ወይም ከሁለት በላይ የሆኑ መንግስታት የሚፈጥሩት በቃል ኪዳን የሚመሰረትና የሚመራ እንደሆነ እንደሆነ የዘርፉ ሙራን ይገልጻሉ ይህም በመካከላቸው ሊኖር የሚገባውን የስልጣን ክፍፍልና ዝምድና እንደሚወስንም ይናገራሉ አንዱ የሌላውን ልዩ ታሪክ ባህል ቋንቋ ሃይማኖት የመሳሰሉትን መገለጫዎች በማክበር በኩልነት መጠበቅ እንዳለበትም እንዲሁ ከአለም አርባ በመቶ የሚሆነው ህዝብ የሚኖርባቸው ሀያ ስምንት ሀገራት የፌዴራሊዝም ስርዓትን ይከተላሉ ወይም ፌዴራላዊ የሚል ስያሜ የተሰጣቸው መሆኑን መረጃዎች ያመለክታሉ ኢትዮጵያም ላለፉት ሶስት አስርት ዓመታት የፌዴራሊዝም ስርዓትን በመተግበር ላይ ትገኛለች በዚህ ጉዳይ ላይ ይዚ ያነጋገራቸው የዘርፉ ምሁር ዶክተር አይለየሱስ ታዬ የፌዴራሊዝም ስርዓት የግልና የጋራ ፍላጎቶችና ጥቅሞችን ሚዛን ለማስጠበቅ እንደ ኢትዮጵያ ላሉ ሀገሮች አስፈላጊ መሆኑን ይናገራሉ ከጋራና ከግል ፍላጎቶች አንዱ ካጋደለ ችግር ስለሚሆን ሁለቱን አቻችሎ መሄድ እንደሚገባ ጠቅሰው በተለይም ፖለቲከኞችና ምሁራን የመሀል ሚናን ማጠናከር ይጠበቅባቸዋል ብለዋል ሚዛን የመጠበቅ መሀል እንትን አስተሳሰብ ነው ፌደራሊዝም ፌዴራሊዝም እኮ ሚታል አርት ኦፍ ባላንስ ያው ሰው ልጅ ይወት በሙሉ ባላንስ ነዋ ፌዴራሊዝም የባላንስ ጉዳይ ነው የራስ ጉዳይ የጋራ ጉዳይ ባላንስ ገ ሁ ሜሄዳ አለብህ ወደ አንዱ ሸተት ካልክ ችግር ይፈጥራል የፌዴራሊዝም ስርዓት በጥሩ መሰረት ላይ በማኖር ለማስቀጠል ከታችኛው የአስተዳደር እርከን ጀምሮ በትኩረት መስራት ይገባል ያሉት ከህዝብ ለሚነሱ ጥያቄዎች ምላሽ ለመስጠት መዋቅሩን ማጽናት ወሳኝ መሆኑን ጠቅሰው ይህም ጠንካራ ሀገረ መንግስት መገንባት የሚያስችል መሆኑን አብራርተዋል የብዛነት መገለጫ ለሆነችው ኢትዮጵያ የፌዴራሊዝም ስርዓት አስፈላጊ በመሆኑ ብዛነትን በአግባቡ የሚያስተናግድ ስርዓት መገንባት ያስፈልጋል ብለዋል ለዚች ሀገር አስፈላጊ ነው በሚ መተማመን መፍጠር ያስፈልቃላ ለምን ነው አስፈላጊ ነው ያደርገው ወደድም ጠላንም አለን አለንኛ የተለያየ ብዛህነቶች አሉ ብዝሃነት ማለት ደግሞ ብሎ ብዛህነት አለፍ የሚታለፍ አይደለም ጀርባ ብዛህ የሆነ ፍላጎት አለ የኢኮኖሚ ፍላጎት አለ የፖለቲካ ፍላጎት አለ የማህበራዊ ፍላጎት አለ የባህል ፍላጎት አለ እነዚህ ፍላጎቶች ከብዛህነቱ ጋር አብሮ ይመጣሉ አሁን ይህን ብዛህነት ተቀበልክ እና ብዛህነት ኢትዮጵያ ውስጥ አለ ብለ ከወሰድ ይሄን ብዛህነት እንዴት እናስተናግደው የሚለው ላይ መጋባት መቻል አለባ የተሻለ ይህን ማስተናግድ የሚችል ስርዓት አለ ወይ ብለ መጠየቅ ነው እንደኔ የለም ነው ምለዋ ከፌደራሊዝም የተሻለ ብዛህነት ማስተናገድ የሚችል ስርዓት በአለም ላይ እስካሁን ድረስ የለም የትሞከረ የለም